አደንዲው ህርመት ልብና አንቲ ያመስሙር ከኒትና ወገን ሃይማኖት ዘይርብል ትሻዓት ብሐንት ማድና አውዕዝ ሁሉ ጉዕዞና ስልዓት ጀግንነት ስንቅና ሰሎም ዝጠንሐን ክብርና ስረትና ወይ ባህልና ብስም ሰማእቲ ማሕላና ኽትግበር ኣስርና ሓዞ ንበራረዮነት ዞር ነዊሒ ጉዕዞ ኣይንፈናተት ንስዩ ኸንዲ ትርጉሙ ኤሪትራውነት ኣይንፈናተት ንስዩ ወታ ትርጉሙ ኤሪትራውነት ኤሪትራውነት ማድር ሕውነት ኤሪትራውነት ሓበን ጅግንነት ኣይንገዳዳዕን መዓራር ንትረርየ ንትረር ከም እምንዓር በዓል ትእኩይ ልቡ ተሰብር ኤሪትራውነት ሰዓር ሰዓር The world is in a moment of transition between a new world supply of high precision weapons to Ukraine for strikes on Russian territory is direct participation It is also looking out for its friends in other parts of the world yesterday the Russian foreign minister Development is an area located between Berbera and Zeila. It's strategically important for us. ኩጁን ሳይድ አካይዶ ህዋት ነው። እንጂ ኤርትራ ጦር ወይ ትግራይ ኢትዮጵያ ጦር አይደለም። Has vowed to strengthen the security at home and abroad. Addressing lawmakers, Olaf Scholz said he wants to allow the deep Here alone we provided $243 million of ክልል ትግራይ ዝመጹ ዝተባሉ ዕጥቃት ብዝፈጸመው መጥቃዕቲ ሰባት ከም ዝሞቱን ከም ዝቆሰሉ ሎም ኸናትና ግን ዓበይቲ ትሎም ንዕቤት ኣይፈልጡ ብኣውራጃን ዓድን ዓሊ ሰላም ተኸታተልቲ ናይ ዚ ቻነል ከመይ ትኾኑ ፅቡቅ ክትኮኑ ናይ ወትሮ ትምኒተ እዩ ሎሚ እውን ንኹሉ ፈቲሽና ጎርጉርና ንዓና ኣገዳስነት ዘለዎም ዝበልናዮም ዓበይቲ ዜናታትን ምስ ዞባና ዝኸዱ ኣብ መወዳእታ ድማ ንዓድና ዝምልከት ዜናታት ሒዝና ቀሪብና ኣለና ምሳና ክሳብ መወዳእታ ክፀንሑ ድማ ብክብሪ ንዕድም ከም ትርእይዎ ዘለኹም ኣብ ኣዝዩ ተነቃፊ ግዜና በፂሕና ዘለና ጆ ባይደን ኣብ ፈረንሳ ኮይኑ ሓደ ዘስዘምም ዘረባ ተዛሪብሎ ንዑ ክንርኢና ኣብ ፈረንሳ ኣብ ራሽያ ዝካየድ ዘሎ ኣብኡ ዝሳተፉ ዘሎ ዓበይቲ ስኮላርስ ብዛዕባ ህልው ኩነታት ናይ ቁጠባ ዓለም ክዛረቡ ክንሰመኢና ራሽያ ንዩክሬን ሰጊራ ኣብ ኣፍሪካ ትገብሮ ዘላ ኣፍሪካ ድማ ናይ ሓያላት መባእሲት ግራት ክትከውን ቀሪባ ከም ዘላ ክንርኢና ቀፂልና ኢትዮጵያ ብጉዳይ ቀይሕ ባሕሪ ዝዛረብዎ ዘለዉ ክንርኢና ብምቕፃል ኣብ ስደተኛታት ዝግበር ዘሎ ካብ ሆላንድ ሕጂ ድማ ናብ ጀርመን ዝሰግር ዘሎ ናብ ሙሉእ ኤሮጳ ድማ እናለሓመ ዝኸዩ ዘሎ ክንርኢና ብዛዕባ እቲ ኣንፃረ ጎዝጓዝ ዝገበረ ብዙሕ ሓበሬታ መፂእንሎ ግን ንዑ ንምልላይ ተወሳኺ ሓበሬታ ደልየ ኣለኹ ኣብ መወዳእታ ክንርዮ ኢና ከምዝናበልና ኣብ ኢትዮጵያ ዝካየድ ዘሎ ብዙሕ ጉዳያት ክንርኢና መጀመርያ ግን በዚ ኩነታት እዚ ክንጀምር ኢና ምክንያቱ ስ ቨሪ ርጀንት ኣብዚ ሕጂ ዝካየድ ዘሎ እዩ ላይ ግበሩ ሰፖርት ግበሩ ምሳይ ፅንሑ መጀመርያ ባይደን ዝበሎ ኣብዚ ሕጂ ብሬኪንግ ኮይኑ ዘሎ ወይ ከዓ ሓደ ኣገዳሲ ሓበሬታ ኮይኑ ዘሎ እስከንስማዕ ስ Let me ask you about what Vladimir Putin said last night about this authorization of American weapons inside Russia. He said the supply of high-precision weapons to Ukraine for strikes on Russian territory is direct participation in this war. Vladimir Putin ድሕርቲ ኣሜሪካ ድሕርሕር ክትብል ፀኒሓ ኣብዚ መወዳእታ ወሲናቶ ዘላ ከምዚ ልዑል ብቕዓት ዘለዋ ፅዋራት ሚሳይላት ናይ ኣሜሪካ ተጠቂማ ዩክሬን ናብ ውሽጢ ራሽያ ንክትሃርም ዘፍቀጥኩም ልዎም ቭላድሚር ፑቲን ነዚ ስጉምቲ እዚ እንታይ ኢሉ ከምዝገለፆ ቀጥታ ክጠቕሰልካ ይብለሎ ንጆ ባይደን ፕረዚደንት ናይ ኣሜሪካ ማለት እዩ እሱ ድማ እዚ ሶፊስቲኬት ዝኾነ ኣፅዋር ተጠቂሞም ዩክሬን ናብ ውሽጢ ራሽያ ዝሃርምዎ ዘለዉ ቀጥታ ምስታፍ ናይ ሰራዊት ናይ ኣሜሪካ ወይ እውን ቀጥታ ምስታፍ ናይ ኣሜሪካ ኣብ ራሽያ ስለንቆፅሮ ንዑ ዘድሊ ምስኡ ዝመጣጠን ስጉምትን ግብረ መልሲን ከም ምዃኖም ገሊፁ ኣሎ መልሲ ናይ ጆ ባይደን ስምዑ ዘገርም እዩ እጂ ንስማዕ ንቐፅል He went on to say that this is the way to serious problems and again talked about Russia's nuclear capabilities. Does that concern you? I've known him for over 40 years. He's concerned me for 40 years. He's not a decent man. He's a dictator. And he... Certain things have been said. Must be said how we should ma nuclear we book at my Russian, aqmanay Russian, taqisu,
منالبات ابزي بلو افكال فيديو ناتي غليس انيره كيتكم سمعوا زلنا يوم مطرح نورمال زينا ويكا ريبورت ايكونن زي at a very critical stage بس هذا العالمنا قد محجاب تاريخ بس حتى زي تفلت even after زنع زل على طرزنا يزحل كينات بهذا نبره طرزنا يزحل كينات ما شي نير ندحلكم ابسو ساتات سوف حبر السوفيت نيوكلر واتس ورناتا نابكي بمسا توتو امريكا دمانت حيله كلتين ابتفاتت انا لو زنبر درجه اوينا بس هنا زلنا كينوون ابتغزيت دبلوماسياو شانلاتون يقتل نيريو لومي راشان امريكان زخونه يكون زربا يبلنن نخلتين كما اكن زخلا كالدما يلنا اوروبا تقلالام امريكا خوينم ينهرلو اتا تشاينا دما نخلتيوم ابطاوله ختم انت تحاسبو زلادما زخونه تقبالنا تايغبرلون زيت سلام تبهيل اب زنقنيات زي اب زوريك زك اب سويس ك تبهيل زلو دما راشا عدم وان تشاينا دما يساتفنيلا سلازي نزوم حيل تازياتوم ابطاوله امتي كهد زخل حيل يلن تاي مالتيو زي حجز بلا زله زربا دما نتو زلو لامبا مغسق استرايو እንታይ ዝብል ዘሎ እዚ አካይዳ እዚ መጠንቀቅታ ፑቲን አስሚዕዎ ዘሎ ከመይ ጌርካ ትርዮ ኮንሰርን ዲና ኸወይ እውን ስቅስቃት ፈጥረልካ ዶ ወይ ስክፍታ ፈጥረልካ ዶ ምስ በሎ ኣርባዕተ ዓመት ኣብ ስልጣን ገይረ ኣለኹ ካብ መጀመርዩ መዓልቲ ስቅኣት ምስ ፈጠረለይን ስክፍታ ምስ ፈጠረለይን እዩ ፑቲን ክበሃል ከሎ ድማ ሓደ ጥዑይ እእምሮ ዘይብሉ ወይ ከዓ ጥዑይ ሰብ ዘይኮነ ውልቀ ምልካይ ዲክታቶር ዝኾነ መራሒ እዩ ዝብል ዘሎ ኣርባዕ ዓመት ኣብ ስልጣን ናይ ኣሜሪካ ኣሸውየ እናገብረ ወድንዑ ኣብ ዩክሬን ብብልሽውና ዝኽሰስ ዘሎ ብናይ ስልጣን ሓይሊ ዝኾነ ይኹን ትካል ዘይብሉ ግን ሚሊዮነር ፋሚሊ ዘለዎ ፖለቲከኛ ናይ ኣሜሪካ ደሞዝ ናትፍሉት እዩ ኣብ ፖለቲካ ናይ ኣሜሪካ ልዕሊ ርባዕ ዓመት ዝሰርሐ ሰብ እዚ ኣብ ባይቱ ናይ ኣሜሪካ ማለት እዩ እንታይ ማለት ዲክቴተር ኣብ ስልጣን ንዓመታት ምፅናዕደ ኣይኮነን እንታይ ፍልይ ኣለዎ እንተ ብምርጫ ኮይኑ ግን ትማሊ ፑቲን ተመሪፁ ኣብ ስልጣን መፂ ኣሎ ባይ ደ ወይ ኢትስ ቨሪ ቨሪ ስትሬንጅ ናይ እዚኦም ሰባት እዚኣቶም بزعبا هندي نمعين أميريكان تتزاريبكيام World's Greatest Democracy يوم زبلوخا ناي هندي Prime Minister موديغن مبال سالساي قزيين سلطان دمات سزرلو ناي چاينان ناي هندن مراح تكلت يوم أبحادة قزيين ماتيوم ترجعون اللغم ني چاينا ديكتاتر يبلوولو ببايتون عطو نزم الرزولو ناي هندن ديموكراسي لابلية تاكو علو لهم تاي مالاتيو كلت يوم حار عينت عين ما سلطان اللغم لأن عسر تعامة سلطان جيروم اللغم نتحدى ديكتاتر نتحدى ديموكراسي بلوالو سلزي تاي مالوتومي ديموكراسي لزخونا وي اتحدى كابتحدى سلزي خفا يكونن كلتي اوم ناي چاينا ناي راش ناي هندن ابحدى ادمي نفسلطان مزيوم اتي ناي چاينا نتقو طباناتو بسلس تعصف دي قالي ناي تهندي ناي هندي حانت تريليون كو طباك وصغ كلو ناي چاينا قد حامشة شدشة تريليون كو طبانا هاقرو كم زو الصغي قراب تأدمتي سلازي ناي چاينا تزبال اس اسرح اسرح كنسو نعو كم سيد انكو زيرو نتنا هنديوم زو طاقو اسلمتاي فالوتي كاوات جندا سلزخنا نقدفو نسو for 40 years. He's not a decent man, he's a dictator, and he's struggling to make sure he holds this country together while still keeping this assault going. We're not talking about giving them weapons to strike Moscow, to strike the Kremlin, to strike just across the border where they're receiving significant fire from conventional weapons used by the Russians to go into كم تسمعوا زلنا بايدن نتكونتات كهده زي كونا نتكوينات كبازحن ناب كالما عزن كوسدنيو لألو خل دماء ننا چاينا بريزنت ديكتاتر كبل تسمعيو ولا ون انتخوني مس ديكتاترات كسرح معاسا سكيف ويفلت ناي سعوديا بريزنت ديموكراسيا وديو مس سعوديا قن كايدو مس سعوديا تنبركيخون كسعموس اقام يبلومن لذي نربحانا توم ننا يقبسي بريزدنت يلوم يوحانا خبلو خلو تمسا سالكم من بوتينغن ديكتاتري بلالو هيبوكراسن مسلوين نتن ناتوم زقرميو أبت أولا نادك أسي حانساب دما أمونغو زربا نافززي أبكرسي نخي موت زفرح زلو بعدما درجة يخون بمناي مرسا أتساقم معال تاوي حدش دينا تسرح زلو سبت مالت راي أبكرسي مدرك زارب كلو كرسي ابزي لكو في لونكو حكمانا يتسابرك اندك زي ودي غوري نهال لنا حنساب ابسكالاق ودق حنساب ابستيشك ودق كومنا قبرة كمزي لخلو امخا توسخ اربعة عمات نخم الرأس ارزالة سبسي ناي كالوت مراحتي مو بهزبوم زم الرأسو زالو نخفرد زخونا مرال يبلون وقدا حكا تاريخ هادما اب اسرائيل اب فلسطين خازا خد قتل كلا زد عقع زالون بومباتات زهب زالون ساب حجي دما زخون نخقبر زيك على مراحي ناي كالوت مراحتي كنقف مسل زلو ويكونن نعلمنا دما تزعبي السقات ناتا ناي زي مراح زيو ازي سلا زخون اي دما حانت مراحي تابزنا اي The world is in a moment of transition between a new world that has not yet fully emerged and a
ይቅረታ ኣብሚስተንሄ እዚኣ ትርእይዎ ዘለኹም ብራዚላዊት ዲልማ ሩዞፍ ትበሃል ፕሬዚደንት ናይቲ ብሪክስ ኒው ደቨሎፕመንት ባንክ ከምቲ ኣይምኤፍ ናይ ኣሜሪካ ናይ ኤሮፓን ዝኾነ ናይ ብሪክስ ኒው ደቨሎፕመንት ባንክ ናቱ ኣካየዲት ዘላ ቀደም ናይ ብራዚል ፕሬዚደንት ዝነበረት እያ እንታይ ትብል ዘላ ዓለምና ናብ ሓድሽ መድረኻት እዩ ኣበያ ከምኡ ትብል ዘላ ኣብ ሰንት ፔትርስበርግ ዝግበር ዘሎ ኢኮኖሚክ ፎሮም ናይ ራሽያ ልዕሊ 117 ሃገራት ዝሳተፍዎ ዘለዋ ካብ ሙሉእ ዓለም ምናልባት ንእሽተይ ሪፖርት ክበኩም ምዕራባዊ ሚድያ ኮምፕሊትሊ ዓፂዎ ንከይስማዕ ዝገብሮ ዘሎ እዩ ኣብኡ ዝተዛረበተ እዩ ሎከ ደስ 17,000 participants from more than 130 countries 17,000 ተሳተፍቲ ካብ 130 ሀገራት ዝሳተፍዎ ዘለዉ ኢኮኖሚክ ፖለቲሽንስ ኣንድ ቢዝነስመን ሜምበርስ ኦፍ ዘ ሚድያ ፍሮም ራሽያ ኣንድ ኦቨርሲዝ ዘ ካንትሪ ዋንስ አገን ሾውስ ኢትስ ኖት አይሶሌትድ ዘር ኣር ጌስትስ ፍሮም አፍሪካ ላቲን አሜሪካ ዘ ጋልፍ ካንትሪስ ኣንድ ሜኒ ሞር ዚስ ይር ዘ ፎረም ኢዝ ቢንግ ትብለኩም ኣላ እዚ ሃገር እዚኣ ራሽያ ትበሃል ሃገር ተነፂላ በይና ንክተርፍ ዝሓሰብዋ 130 ሀገራት ዴሌጌሽን ናታ ሰዲዶም ኣለዎ ስለዚ ፋር ፍሮም ተነፅሎ ዝበሃል ዘይኮነሲ ተመሊሳ ቅድሚ ሕጂ ዘይነበራ ዝና ትረክብ ዘላ ሃገር እያ ስለምንታይ ኣብ ኣፍሪካ ትገይም ክንሪኦ ኢና ፅንሕ ኢልና ራሽያ እቲ ዝተገበረ ኣካይዳ ልዕሊ 18,000 እገዳታት ካብ ኤሮፓን ኣሜሪካን ክወርደላ ከሎ ኮምፕሊት እትቁጠባ ናታ ብተነፅሎ ክቐትሉ ወዮም ሓሲቦም ነይሮም ኣብ ሪያሊቲ ኣብ ክውንነት ግን በንፃር እዩ ኮይኑ ፀኒሑ ቅድሚ ሕጂ ዘይነበራ ዝናን ክብርን ተቐባልነት እናረኸበት ትኸይዳ ኣላ ምክንያቱ ቅድሚ ሕጂ ራሽያ ኣካል ናይ ኤሮፓ እዩ ብዙሕ ፍሉይ ንሽተይ ካብኡ ድፍለይ ኢልካ ከተሓስቦ ሎሚ ግን ራሽያ እታ እንኮ ኣብ ቅድመ ግንባር ኣንፃር ኣሜሪካን ምዕራባዊ ሄጀመኒ ወይካ ገባቲ ኣካይዳ ጠጠው ኢላ ትምክት ዘላ ኣብ ዓውደ ኩናት ኣብ ግንባር ይኹን ኣብ ቴክኖሎጂ ከምኡውን ኣብ ንግድን ኣብ ቁጠባን ቅድመ ግንባር ኮይና ዘላ ስለዝኾነት ንብዙሓት ሃገራት ብፍላይ ድማ ነቶም ብሪክስ ወይ ድማ ግሎባል ሳውስ ዝበሃሉ ኣብነት ኮይና ዘላ ሃገር እያ ብመንፅሩ ድማ ብዙሕ ተቐባልነትን ክብርን ዝወሃባ ዘሎ ሃገር እያ ኣብቲ ናታ ዝተገበረ ኮንፈረንስ ዝተዛረበቶ ኢና ድማ ክንርኢ ፀኒሕና ንእሽተይ ንርኣዮ ክምለስ ኢና ናብቶም ከምዚ ንሪኦ ዘለና ደረጃ ናይ ቁጠባ ናይ ዕቤት ናይ ቴክኖሎጂ ኣብ ዝበለፀ ብራኸ ኣብ ዘለወሉ ዓለምና ድማ ሓደ መንገዲ ዘይኮነ ብዙሕ ምርጫታትን ብዙሕ መንገድን ብዙሕ ተኽእሎታትን ከም ዘለዋ ኣብ ዝረጋገፀላ ዘሎ ግዜ እዩ እዚ ኢኮኖሚክ ፎርም ዝግበር ዘሎ ኣብዘን ዝመፃ 3-4 ወርሒ ድማ ኣዝዮም ዓበይቲ ኮንፈረንሳት ናይ ብሪክስ ክልተ ኮንፈረንስስ ትዛዕብየ ድማ ብኦክቶበር ክካየድ እዩ ስለዚ 2024 is going to be the year እዚ ዓመት እዚኣ ዓለምና መሰረታዊ ምቅያር ናይ ቁጠባ ናይ ፋይናንስ ናይ ካልእ ዝግበረላ ምስ ናይ ኣሜሪካ ኣብ ዓዘቕቲ ተኣትዎ ዘላ ፅንሒልና ውን ክንሪኦ ኢና ናይ ብሓቂ ኣብ ዘገርም መድረኽ እዩ ተበፂሑ ዘሎ እቲ ኩነታት ናይ ቁጠባ ኣብዚ ድማ ዓበይቲ ኣናውንስመንትስ ብኢኮኖሚ ብቴክኖሎጂ ብኢንጌጅመንት ብዲፕሎማሲ ዝግበረሉ ንኣብነት ኣብ ዝራዩ Russia's now a very important player in the economy. We've signed a lot of agreements between our countries with private and public companies. ናይ እዚ ዓመት እዚ ክቡር ከምዚ ስፔሻል ኢንቪቴሽን ተገይሩላ ከይዳ ዘላ ዑማን ትበሃል ሃገር ዓረብያ ሃገራት ዓረብ ምስ ራሽያ ዝገብርዎ ዘለዉ ዝምድና ድማ ዘገርም እዩ ኣሜሪካ ንነዊሕ እዋን ንማእከላይ ምብራቅ ከም ሕዛእቲ ናታያ ትሪዮ ነይራ ሎሚ ግን ናተኒ ሞር ኣብዝሓለፈ ፕረዚደንት ናይ ኢማራት ኣብ ቻይና ምብፃሕ ገይሩ ፕረዚደንት ናይ ግብፂ ኣብኡ ከይዱ ከምኡ ውን ንጉስ ናይ ባሕሬን ናብ ቻይና ከይዱ ከምኡውን ንጉስ ናይ ባሕሬን ናብ ራሽያ ምስ ፑቲን ተራኺቡ ኣብ ሂወተይ እታ ዝበለፀት መዓልቲ ኢልዎ ሕጂ ድማ ናይ ዑማን ፍሉይ ደሌጌሽን ንርኢ ኣለና ሃገራት ዓረብ ድማ ግብፂ ስዑድያ ከምኡ ድማ ኢማራት ወሲኽካ ኢራን 4 ኣካላት ናይ ብሪክስ እየን ስለዚ እቲ ትራንዚሽን ብዝቐልጠፈ መንገዲ ወይ ትለውጢ ዝግበር ዘሎ ብዝቐልጠፈ ስጉምቲ ይኸይድ ከም ዘሎ ኢና ንርኢ ዘለና Thanks. We are here to participate in this economic forum and see what opportunities we can be able to pursue and be able to foster for our country, particularly in rural areas. ኣብዚ ዋዕላ ድማ ብዙሓት ሃገራት ኣፍሪካ ተሳቲፈን ከም ዘለዋ ይዝንገር ልስን እያ complete the period. In this context, some trends are appearing. Taking, for example, the strengthening of regional monetary cooperation by developing regional currency arrangement as monetary units to facilitate trade and investment using local currencies. The emergence of ከም ንሪኦ ዘለና እዚ ዋዕላ እዚ እውን ሓደ ካብቲ ኣንቲ
ዲዶላራይዜሽን ዝበሃል ብሰፊሑ ዝዝረበሉን ዝኽየደሉን ዘሎ መድረኽ ኢና ንርኢ ዘለና። ሃገራት ድማ ብሰፊሑ ነናተን ብናተን ባጤራታት ዝነግዳሉ ዘለዋ መድረኽ ኢና ንርኢ ዘለና። ስለዚ the world is changing pretty fast እዚ ድማ ፅቡቕ ተስፋ ኢና ዓለምና። ምክንያቱ ኣሜሪካ ትመርሖ ዝነበረት ዓለም ንብዙሓት ሃገራት ነዘን ንኤሮጳን ኣሜሪካ እንተዘይኮይኑ ንብዙሓት ሃገራት ዘርብሕ ኣይነበረን። ንኤርትራ ድሓ ንገዳ ነይርዋ ክትብሉ ትኽእሉ እዮም። ዝበዝሑ ሃገራት ኣፍሪካ ዘለዎ ደረጃ እቲ ናይ ኣሜሪካን ኣፍሪካን ኣሜሪካን ኤሮጳን ዝመርሕዎ ዝነበሩ ሲስተም ውፅኢት ናቱ ኢና ንርኢ ዘለና። ስለዚ ሓድሽ መንገዲ ክመፅእ ከሎ ንኣፍሪካ ጽቡቕ ነገር ይከውን ዝኽእል። እዚ ኩሉ ሎም ኣብ ኣፍሪካ ንሪዮ ዘለና ኣብ ኬንያ ድዩ፣ ኣብ ታንዛንያ ድዩ፣ ኣብ ኢትዮጵያ ድዩ፣ ኣብ ኡጋንዳ ድዩ፣ ኣብ ሱዳን ድዩ፣ ኣብ ካል ንሪዮ ዝነበርና ትሕተ ቅርፂ ናይ ኣሜሪካን ኤሮጳን ውፅኢት ኣይኮነን፣ ናይ ኤስያን ናይ ቻይናን ናይ ካልኦት ሃገራትን ተሳትፎ ዝገበረ እዩ። ስለዚ እዚአን ሃገራ እዚኣተን ንሓያላን ተኸይደን ሃገራት ኣፍሪካ ብዝለዓለ ክረብሓ ከምዝኽእላ እዩ ዝበሃል። እዚ ናብ ራሽያ ዘሎ ድሓን ናይ ራሽያ ርሑቕ እዩ ክትብሉ ትኽእሉ ኢኹም። ናው ለትስ ጎ ባክ ቱ ኣፍሪካ ኩሉ ግዜ ዕላማና ናብ ኣፍሪካ ገዝና እናመፃና ኢና ንመፅእ ተስ ጊዮ። And while Russia positions itself firmly against the West, it is also looking out for its friends in other parts of the world. Yesterday, the Russian foreign minister concluded a diplomatic tour, a tour of West and Central Africa. Sergey Lavrov visited four countries: Guinea, the Republic of Congo, Burkina Faso. ዝመገሻዚ ብፍላይ ናይ ራሽያ ትገብሮ ዘላ ኣብ ኣፍሪካ ናይ ብሓቂ ንኣሜሪካ ልዑል ስጋኣት ፈጢሩላ ዘሎ ክኸውን ከሎ ንሃገራት ኣፍሪካ ድማ ጩራ ናይ ተስፋ ፈጢሩለን ዘሎ ኢና ክንብል ንኽእል። ቡርኪና ፋሶ ምቲ ዝነበራ ዝምድና መሊሳ ኣብ ወታደራውን ኣብ ካልእ መዳያትን ኣብ ቁጠባን ኣብ ዕደናን ዝያዳ ክትዕምቆ ከም ትደሊ ገሊፃ። ጫት ከምኡ ኣብዚ ቀረባ ምርጫ ገይራ ሓድሽ መራሒ ገይራ ዘላያ ብዕልዋ መንግስቲ ዝመፅኦም ብሙሎም ቶም ዕልዋ መንግስቲ ገይሮም ዘሎ ዶክተር ፍቅሪ የሱስ ካብ ኤርትራ ሓንቲ ፖስት ገይሩ ነይሩ ኣበይክስ እንታይ ኢሉ እስከ ሓደ መፅናሕቲ ናይ ኣሜሪካ እንታይ ዝብል መፅናሕቲ ውፅኢ ኢሉ ኣብ ገለ መጋዚን እዩ። ምናልባት ኣብ ካልእ ግዜ ከምፃልኩም ሓበሬታ ስለዝበዝሓኒ ዘሎ እንታይ ኢሉ ውፅኢት መጋዚን ኩሎም እዞም 12 ዝኾነ ሃገራት ዕልዋ መንግስቲ ገይሮም ዘለው እቶም ዕልዋ መንግስቲ ዝገበሩ ኣሜሪካ ዘሰልጠነቶም እያ። ሰራዊት ናይ ኣሜሪካ ፎሬን ፖሊሲ ናይ ኣሜሪካ ኣብ ኣፍሪካ ፖለቲካ ንምቕያር ብዙሕ መንገዲ ዝኽተል ነይሩ። ውፅኢት ናቱ ድማ ንዝተፈላለዩ ዕጡቃት ጉጅለ እና ኣሰልጠነ ዕልዋ መንግስቲ ብምግባር ረብሓታት ናቱ የሳልጥ ነይሩ። ኣንፎርቹነትሊ ኣብዚ እዋን እዚ እቶም ዕልዋ ዝገበሩ ኣንፃር ኣሜሪካ ክኸዱ ጀሚሮም እቲ ገይም ክሳዕ ክንደይ ይቕየረካ ከም ዘሎ እዩ። ኩሉ እዚ ንሪኦ ዘለና ኣብ ሳሓል ሃገራት ኣብ ቡርኪና ፋሶ፣ ኣብ ጊኒ፣ ኣብ ጫድራ ናይ ሰንትራል ኣፍሪካን ሪፐብሊክ፣ ኣብ ማሊ፣ ኣብ ኒጀር ንሪኦ ዘለና ብምሎም ምስ ኣሜሪካ ርክብ ዝነበሮም ናይ ኒጀር ናይ መወዳእታ ዕልዋ መንግስቲ ዝገበረ ምስ ኣሜሪካ ርክብ ዝነበረ እዩ። ኣሜሪካ ዘሰልጠነቶ ዝነበረ እዩ። ስለዚ ኩላቶም ነቲ ዕልዋ ዝገበሩ ኣሜሪካ ዘሰልጠነቶም እያ። ሎሚ ግን ንኣሜሪካ ጉሒፎም፣ ምክንያቱ ከመይ ጌራ ኣሰልጢና ካልኦት ከም ተውድቕ ስለዝፈልጡ ንዓ ጉሒፎም ምስ ራሽያ ኣብ ፖለቲካ ናቶም ብዙሕ ርክብ ዘይነበራ ዕልዋ ዘይገበረትሎም ፀገም ዘይገበረትሎም ምናልባት ግን ኣብ ቃልሲ ናይ ናፅነት ኣብ ስሳታት ዝሓገዘቶም ሕብረ ሶቪየት እያ ነይሮም መብዛሕቶም። ዳትስ ዋይ ሎሚ ንራሽያ እናመለሱ ቦትኦም ከተላድሉን ሽርክነት ምሳቶም ክገብሩ ንርኢ ኣለና። ራሽያ ድማ በንፃሩ ዕፅዋን ክባል ናይ ኤሮጳ ኣብቲ ኣህጉር ናይ ኤሮጳ ጥራይ ዘይኮነሲ ኣብ ኤሮጳ ጥራይ ዘይኮነሲ ዕራቶም ሲ ኣብ ኣፍሪካ ኣብቲ ቦታታት ንሳቶም ዝነበሩ ናመፀት ምሒቋ ተውፅኦም ኣላ። እዚ ከዓ ዓብ ትርጉም ዘለዎ ኩነታት ኢና ንሪኢ ዘለና። ናይ ብሓቂ ዘገርም ተርእዮ እዩ። እዚ ዓለምና ናብ ሳሳይ ኩነት ዓለም ናይ ኒኩለራዊ ውግን እንተዘየጋጢሟ ፅቡቅ ነገር ከጋጥም ከምዝኽእል ተስፋ ዝህብ ኩነታት ንቻርድ ዩኖ ዋት ኮነክት ዚዝ ኔሽንስ ቢሳይድስ ጂኦግራፊካል ፕሮክሲሚቲ They're all former French colonies. And all of these nations have problems with the West. Russia is using this to make inroads, to edge out Western troops in Africa. Let's start with Guinea. Guinea is run by a military junta. The country saw a coup in 2021. The West condemned the coup. They supported sanctions on Guinea, sanctions by a bloc of West African nations. The sanctions brought difficulties to Guinea, but they did not succeed in ousting the junta. እንታይ ኢና ንርኢ ዘለና? ኩሎም እዚኦም ሃገራት ብፍለነ ኣብዚ ሳሕል ኤርያ ዝበሃላ ዘለዋ ናፅነተን ረኪበን ዝበሃላ ግን ናፅነተን ዘይረኸባ ዝነበራ ብፈረንሳ ዝምዝመዛ ዝነበራ ሃገራት እየን። ፈረንሳ ጥራይ ግን ኣይኮነትን ሽም ናይ ፈረንሳ ዳይ ዲስ ያው ነይሩ እምበር ጎኒ ጎኒ ኣሜሪካ ኣጀንዳ ናይ ኣሜሪካ እዩ ዝሳለጥ ነይሩ። ስለዚ ዕልዋ ምስ ገበራ ነቶም ዕልዋ ዝገበሩ ብእገዳን ብገለን ገይረን ልቦም ከጥፋሎሞ ነቲ ዕልዋ ገይሩ ዘሎ ሓይሊ ንከኣልያ ዝፈተኖ ተገምጢሉ ንኣሜሪካ ረብሓታታ ብምዕፃው ካብቲ ፖለቲካዊ ፀወታ ናይ ዘን ሃገራት ክግልፋ ክኢሉ ፈረንሳ ድማ ቅድሚያ ማለት እዩ። ስለዚ ኣብ ነፍሲ ወከፍ ዝፈተኖት ኣሜሪካ እቲ ፍሽለት የጋጥማ ኣሎ። እዚ ኩሉ ዝዝረብ ዘሎ ናይ ሎሚ እዩ። ልዕሊ ኩሉ ናይ ኣሜሪካ ፖለቲካዊ ኣካይዳ ዘፍሸለት ግመን እያ ካልእ ኣይኮነትን ኤርትራ እያ። ኤርትራ ንበይና ኣብቲ ዓለም ምሉእ ኣብ ትሕቲ ኣሜሪካ ፍግም ኢላ ብሰደሉ ዝነበረ እምቢ ኢላ
ብማለት ከአንጻር አሜሪካን መካድ አይኮነት እንታይዳ ንሕና በትንስኹም ትደልይዎ ንረብሓኹም ዘይኮነሲ በቲ ንሕና ንሓስቦ ንሃገርና ንሓስቦ ንህዝብና ንሓስቦ ብኢና ክንከይድ ንክደሊ ብምባል ኣሜሪካ ኩሉ ግዜ እንታይ ትብል ኣነ ዝደልዮ ትገብር ማይ ወይ ኦር ደ ሃይወይ እዮም ዝብል ኣንሕና ንደልዮ እንተዘይጌርኩም የለኹምን ስትራቴጂካዊ ረብሓናትና ከተሳልጡ ኣለኩም እንተዘየለ ሃገር ዝበሃል የለን ዋላ እውን ኤርትራ ስትራቴጂካዊ ረብሓናትኩም ኣኮመዴት ወይ ከዓ ክንፍትን ኢና እንትሕሪ ኢሎም ኖኖኖ ስትራቴጂካዊ ረብሓና ኣሜሪካ ብከመይ ዝረጋገፅ ኤርትራ ትበሃል ሃገር እንተዘየላ ዩ ዝረጋገፅ እዩ ዝብል እዚ ከዓ ክሊርሊ ኣብ 952 ፌደሬሽን ከዓ ትኸሎ ዝበልዎ እዩ ረብሓናትና ኤርትራ ትበሃል ሃገር እንተዘየላ ወይ እውን ኣብ ትሕቲ ኢትዮጵያ ኮይና ክትመሓደር ትኽኢላ ጥራዩ እዚ ከዓ ንኤርትራ ድሌትና ክንገብር ኣብ ቃኞ ድዩ ኣብ ካልእ ድዩ ድሌትና ክንገብር መሰል ስለ ዝህልወና እዚ ትሕጊ ነይሩ ንመለስ ናብቲ ቶፒክ So they were lifted earlier this year. The sanctions were lifted. But by then, the economic damage to Guinea had been done. And what does Russia do? Listen to this. Our companies operating in Guinea benefit from the good conditions created by your government. We hope that this mutually beneficial interaction will continue. Russia is doubling down on its trade with Guinea. After this, Lavrov went to the Republic of Congo. We don't know the exact details of what was discussed, but the talks were supposed to revolve around two things, trade and military cooperation. Trade between the two countries has reportedly soared off late. Multiple Russian firms have bases in the ROC, the Republic of Congo. One company, Luke... ተመሳሳሊ ካፕተን ሀገራት ወፂና ድማ ኮንጎ እንተኸይድና ሓደ ካብቲ ብዙሕ ፀጋታት ዘለዎ ሃገር እዩ ኣብኡ እውን ተመሳሳሊ ርክብ ንርኢ ኣለና ስለዚ ኩነታት ናይ ኣፍሪካ ካብ መዓልቲ ናብ መዓልቲ ኣፍሪካ ንመጀመርያ ግዜ እንታይ ክገብሩ ይጅምሩ ኣለው ዓይኖም ካብ ኤሮጳን ኣሜሪካን ወፃኢ ኣብ ዘርብሖም ቦታ ይጥምት ኣለው እዚ ከዓ ዩ ትመርሕነት ክገብር ዘሎ ናይ ኣፍሪካ ኢራን ተዋፃእካ ጎ ዊዝ ኢራን ስዑድያ ተዋፃእካ ምስ ስዑድያ ኪድ ቻይና ተዋፃእካ ምስ ቻይና ኪድ ራሽያ ተዋፃእካ ንኩሎም ጨረታ ግብሮም ዘድልየካን ዘርባሓካን ጥራይካ ምረፅ ግራት ናይ ኤሮጳ ኣይኮንካን ወይ እውን ግራት ናይ ኣሜሪካ ኣይኮናን ሃገራት ኣፍሪካ ኤሮጳ ዝበልዎም ክገብሩ ኣብ መግዛእቲ ይኮናን ዘለዋ ስለዚ ነዚ ክገብር ዝኽእል መራሕነት ድማ መራሕቲ ናይ ኤሮጳ ሚድያ ናይ ኤሮጳ ሰይጣናውያን ንዕም ንምስይጣን ዝገብርኦን ዝኸድኦን መንገዲ ኣነዊሕ ግዜ ገይሩ ኣብዚ ዋን እዚ ግን እናተሰዕረ ይኸይድ ኣሎ ሶ ማች ኣባት ዲስ ቲንግ ሕጂ ናብ ዞባና መልእስ እናበልና ክንከይድ ኢና ምናልባት ግዜ ሓፂር ስለ ዘለኒ እምበር ብዙሕ ትሕዝቶ ነይሩ ናብዚ ምናልባት ሓንቲ ብዚያ ናይ ኣሜሪካ ክንጅምር ብዛዕባ ኢትዮጵያ ክዛረቡ ከለዉ ብዛዕባ እዚ ሓገዝ ናይ ቁጠባ ክዛረቡ ከለዉ ስምዑ The conflict in the country right now is affecting, as I was saying, not just the populations directly, but also indirectly. So it's very challenging, for example, to get fertilizer up to many parts of the country. እዚ እቲ ናፅነት 3,000 ዓመት ታሪክ ገይረ ዝብል ሃገር ኢትዮጵያ ኢና ንሰምዕ ዘለና ኣሜሪካ ዳርጋ እቲ USAID ዝብል ናቶም ቀንዲ ስርሑ ዳርጋ ኣብ ኢትዮጵያ ኢካ ክትብሎ ትኽእል ኣብ ኣፍሪካ መበል ካልኣይ ድ መበል ሳልሳይ ዝለዓለ ሓገዝ ዝረክብ ኣብ ኣፍሪካ ኢትዮጵያ እዩ ከም ውፅኢት ናቱ ድማ ነልኩም ኣብዚ ከም ሃገሮም ገይሮም እዮም ዝዛረቡ ዘለዎ ፀገማእዚኣ ካርታ እዚኣ ኣስከራይዋ ናይ ብሓቂ ናይ ብሓቂ ክትድሮም ኢኹም ኣብ ታሪክ ናይ ኣፍሪካ ካብ ዶክተር ፍቅሬሱስ እዚኣውን ፖስት ገይርዋ ነይሩ ዶክተር ፍቅሬሱስ ፒኤችዲ ኣብ ኤርትራ ዘሎ ሓደ ካብቶም ብሪልየንት ተረከብቲ ሃገር እዮም ፕሊስ ኣብ ትዊተር ኣብ ኤክስ ከየትኩም ፈለው ግበርዎ ፅቡቅ ዝኮነ ነገራት ፖስት ዝገብር ኣካደሚሽን ናይ ኤርትራ እዩ ካብ ምውፃእ ነዚኣ ፖስት እዚኣ ኣስውፅዋ ነይሩ እንታይ ትብል ኤርትራ ሓዊስካ ሰለስተ ሃገራት ጥራይን ካብቲ ኢንተርናሽናል ማኒታሪ ፋንድ ወይ ከዓ ማዕከን ገንዘብ ናይ ዓለም ዝበሃል ዕዳ ዘይወሰደ ሃገራት እየን ኤርትራ ቁፅሪ ሓደ ወይ ከዓ ሓደ ካብተን ሰለስተ ዕዳ ካብዚ ንመብዛሕተን ሃገራት ኣፍሪካ ገዚኡ ዘሎ ትካል ዕዳ ዘይወሰደት ሃገር እያ ቶ 5 ኣይምኤፍ ብሮዊንግ ኔሽንስ ኣለዎን ተን ሓሙሽተ ቀዳሞት ድማ ኢትዮጵያ ሓንቲ ካባትን እያ ማለት እዩ ዝበዝሒ ዕዳ ዝወሰደት እያ ንኣብነት ኢትዮጵያ ከባቢ 1 ቢልዮን ዕዳ ካብ ኣይምኤፍ ኣለዋ ማለት እዩ ኤርትራ ዚሮ ዕዳ ኣለዋ ሊብያ ከምኣ ቦትስዋና ድማ ተን ብጫ ዘለዎን ትርእይዎን ዘለኹም ንሳተን ተን ዝወሓደ ዕዳ ዘለዎን ወይዋ ኖ ዜሮ ዕዳ ዘለዎን ዝዋሓደ ዘይኮነስ ዜሮ ዕዳ ዘለዎን እየን ድሕሪ ኢትዮጵያ ከምኡውን ናይጀርያ ተመሳሳሊ ዝበዝሐ ዕዳ ዘለዋ እያ ጋነ ንኣብነት ክንደይ ዝኸውን ዕዳ ኣለዋ ይብላ ኣሎ ኮትዲቫር ዝበሃል ኣይቨሪኮስ 4.3 ቢልዮን ጋና 4.3 ቢልዮን ንርኢ ኣለና ናይጀርያ 2.5 ቢልዮን ዚስ ኢስ ክሬዚ ክንዲዚ ዕዳ ዘለዎን ሃገራት ምናልባት ካልእ ነገር ከርእያ እንተሪኢካየን ው ኤርትራ ዚሮ ዕዳ እዩ ዘለዋ ካብዚ ዊች ኢዝ ሪሊ ፕራይድ ሳውት ሱዳን ትማል ሃገር እዩ እዚ ማለይ ድሕሪ ኤርትራ ናፅነት ዝረኸበ 246 ሚልዮን ዶላር ዕዳ ኣለዎ ጫተ ከይድካ
$724 million. Niger ndher khaytka $704 million dollar yan zarab zalna kullu. Burkina Faso $622 million. So everywhere you go, nab South Africa takhaytka $345 billion. Mabzahtan hagratna Africa, nab gibs khidu. Nab gibs takhaytka is another story. $15.2 billion adallwom kab IMF malati. ለዚህም ሀገራት ያቶም ኢትዮጵያ ከማን በመንጽር ነው እዚህም ክትሮም ከለ ጋብዙ ዕዳ የብላ ዕዳናታ ናይ ኢትዮጵያ ዝበዝሐ ከባብ 14 ቢሊዮን ካብ ቻይና ይዘለዋ እዚ ካብ IMF ሬላቲቭሊ ምስካሎት ሀገራት አፍሪካ ከተወዳደር ከለ ዝወሓደ ይዘለዋ ሞሮኮ 3.6 ቢሊዮን ረለና ናብ ኬንያ እንተኸድና ኬንያ 4 ቢሊዮን ዕዳ ኣለዋ ናብ ኡጋንዳ ታንዛኒያ እንተኸድና 1.8 ቢሊዮን ዲሞክራሲያዊት ሪፐብሊክ ኮንጎ እንተኸድና 3.2 ቢሊዮን maybe I want to see an ishte hagar selo zonet ktriyat khilni khagen maybe nay bar Rwanda nay Kenya tarina 4 billion lazi Eritrea kab zukhul udata tzi ada ze bil hagar ya ab Eritrea ba hagar ka kura ba hagar ka haban kbal kallo there is a reason for it zidma hada kapti zahbin akunatat nay Eritrea yu zukhul bezi hatta zalla bitsfra betnata aqmi buhud aqmi menal bat uda anta lo Eritrea ካብ ቻይና ንትዕደና ናይ ወርቂ ንክትገብር ዝወሰደቱ ጥራዩ ኣብዚ ዋን እዚ ድማ ካብተን ሒደት ሃገራት ናይ ኣፍሪካ ካልእ ቪድዮ ገይረልኩም ነረ ቅድሚ ሕጂ ምናልባት ዝክርዎ ተኮይንኩም ካብተን ሒደት ሃገራት ናይ ኣፍሪካ እንታይ ሽሙ ዘለዎን ልዕሊ 50% ዋንነት ዘለዎ 45% ዋንነት ናይቲ ዕደና ዘለዎ ሃገር ኤርትራ እያ። ኤርትራ ኣብዚ ዋን እዚ ኣብ በዓል ኣንጎላ ናይ ነዳዲ ገለ ክገብረልኩም ከለኹ እቲ ሃገር ክንደይ ኣትውንን 10% ኣትውንን ኤርትራ 45% ናይቲ ወርቅናታ ኤርትራ ያተወነኖ እዚ ካንታዩ ካፕተን ዝረኸበተን ገንዘብ መመሊሳ ኢንቨስት እናገበረት ነቲ ብርክናታ ናዕበየቶ ትኸይዘላ ሃገር እያ። ስለዚ እቲ መንግስታብ ኤርትራ ክትፈትዎን ክትፀልኦን ትኽእል ኣካይዳ ናቱ ብደረጃ ናይ ኣፍሪካ ክትሪኦ ከለካ ግን ሓደ ካብቶም ቁርጥዋት መንግስታት ምዃኑ ክትፈልጥ ትክእል ኣለካ። ካብተን 54 ሃገራት ናይ ኣፍሪካ ብለካሎ ኢትዮጵያ ኤን ናይጀሪያ ኢመርጅ ኣዝ ደ ቶፕ recipients of IDA, the idea of international aid as was that malachu lazi kap IDA's bal hagaz ziyada zirhaba Ethiopia and Nigeria mohana iznegir zello lazi it's just crazy kap zukhul tsabsabat Eritrea zuhade kelwa khallo akal gizewun besafihu kaqrobalkum kufitne selamta yene zaqrobalkum zello abstri wazello food security ዝኹሉ ዘረባ ዝግበር ዘሎ ንኢትዮጵያ ከመይ ጌርካ ንኽትረጣ ከመይ ጌርካ ድኩዕት እትወላ ከመይ ጌርካ ነቲ እኽሊ ትህብ ነቲ ህዝቢ ኣሜሪካ ዳርጋ ከም ልክዕ ከምዚ በዓል ውራይ ተዓጣቐ ናይቲ ሃገር ኮይኖም እዮም ዝዘረቡ ዘለዉ ከምዚ ዓይነት ዘረባ ብዛዕባ ኤርትራ ይትሰምዐን ኢኻ ዩነው ደሪስ መብዛሕትኡ ግዜ ኣንጻር ኤርትራ ዘሎ ኣካይዳ ክንጥንቃቅ ክንክል ኣለና እቲ ሚድያ ውራይ ኢሉ ንኤርትራ ንምስይጣን ከም ኣጀንዳ ገይሩ እዩ ዝሰርሕ ዘሎ ንዓመታት ሰሪሑ ኣብዚ ዋን እዚ ናተይ ተልእኮ ወይ ናተይ ስራሕ ከም ጆርጆ ህዝቢ ኤርትራ ብፍላይ ድማ መንሰይ ናይ ኤርትራ ብዛዕባ ኤርትራ ኣፍልጦ ናቱ ክሰፍሕ ክኽእል ኣለዎ። ልዕሊ ኩሉ ድማ ኣብ ደገ ዘሎ ሰብ ነፍሲ ወከፍ ሲኤንኤን ቢቢሲ ዝኾነ ይኹን ሚድያ ብዛዕባ ኤርትራ ፅቡቅ ንኸይዛረብ ምሒሉ ዘሎ እዩ። እቶም ፅቡቅ ክዛረቡ ዝኽእሉ ሎሚ ኣብ ድሕሪ ክብሎ ዝግበኣኒ ኣብ ቅድሚት ኣምፅእየ ዘለኹ ሓንቲ ካብዚኣ ናይ ዩኤን ሰራሕተኛ ዝበለቶ ኣብ ቀረባ ግዜ ናባኹም ከምፅኦ ናበልኩ ግዜ ሲኢነሉ ዝነበርኩ ክሰሚዒና ሕጂ And this culture of not speaking out, of not publicizing what we do, of not doing PR, public relations or communications campaign about what we do, we have to get away from it and actively campaign about it. እንታይ ትብል ዳላ መሲልኩም እዚኣ ክርስቲን ትበሃል ሓንቲ ካብ ናይ ዩኤን ሰራሕተኛ ዝነበረት ብፍላይ ድማ ኣብቲ ዩኤንዲፒ ዝበሃል ዴቨሎፕመንት ፕሮግራም ማለት እዩ። እንታይ ትብል ዳላ ኤርትራ ብዙሕ ነገራት ፅቡቅ ከም ዘለዎ ሓንቲ ፅቡቅቲ ዘረባ ክትዛረብ እያ ከስማዓኩም እየ ከም ኤርትራ ብዙሕ ፅቡቅ በቲ ናይ ዩኤን ይኹን ዝኾነ ይኹን ሓገዝ ጌርካዮ ፅቡቅ ዝሰርሕ ሃገር የለን። ዝዓበየ ፀገም ናይ ኤርትራ እንታይ ትብል ኣላ ፒኣር ኤርትራ ንፅቡቅ ነገራ ንዓለም ኣይተፈልጥን እያ። ኣብኡ ድማ ኤርትራ ብዙሕ ፀጋታት ክትገብር ክትክእል ኣለዋ። እዚ ንሕና ንገብሮ ዘለና ኣዝዩ ውሑድ እዩ። ኤርትራ ደዲኬትድ ሪሶርስ ገይራ ናታ እቲ ሰናይት ነገር ተገይሩ ዘሎ ቀዳማይ ቀዳማይ ንህዝብኻ ምክንያቱ ካልኦት ከም ድሌቶም እቶም ካልኦት ዓለም ንኤርትራዊ ከብዙሕ ከይግደሱ ለኽእሉ እዮም። ንህዝብኻ ግን ነቲ ትገብሮ ዘለካ ፅቡቅ ነገር ቀፃሊ ፕሮሞት ክትገብሮ ክትክእል ኣለካ። ስለዚ ከምዚ ካልኦት ሃገራት ዝለዓለ ፀጋታት ኣብቲ ፒኣር ናቶም ዝገብሩ ፓብሊክ ሪሌሽን ማለት እዩ
ኤርትራ ድማ ነቲ ዘለዋ ነቲ ትገብሮ ዘላ ፀጋታት ናብ ዓለም ንምፍላጥ ብጣዕሚ ድኹም ስራሕ እያ ትሰርሕ ዘላ ኢሉ ነቲ ተግባር ጭቡጥ ስራሕ እናሰርሐት ከላ ኮሚኒኬት ናይ ምግባር ማርኬት ናይ ምግባር ግን ወይ ከዓ ነቲ ነገራት ንዓለም ንምፍላጥ ግን ግዜ ኣይተጥፍን እያ ዘላ ፀጋታት ኣይተጥፍን እያ ዘላ ትብላ ኣላ ኣብዚኣ ስምዑ ሓንቲ ዘረባ ኣላታ resources to build a dam and you go and you never see dam because of corruption, because of abuse of money, abuse of power. Some people misuse the projects and development resources. We have not seen this in Eritrea. On the contrary, we have seen that you invest a little and you get more. I told you in some areas we gave resources to do one dam and they did three, you know. So this is that will allow some ekumaro them to come to balea it's a makuman ኣብ ብዙሓት ሃገራት ከም ዩኤን ከም ዩኤንዲፒ ክንሕግዝ ከለና ንዓብነት ንዲጋ ኢልና ገንዘብ ክንብቲ ኮይና ንእሽተይ ሕፅር ሕፅር ዝበለ ትርጓመ ክበኩም ዲጋ ስርሑ ኢልና ገንዘብ ንሕሪብና ኢላ ኣይስራሕን እቲ ዲጋ ኩሉ ስጋኣትናትና ድማ ንዲጋ ኢልና ዝሃብናዮ ዲጋ ይስራሕ ዶኸውን ንእሽተይ ዶገብርዎ ኮኑ ካብቲ ዝበልናዮ ወፃኢ ዶኸውን ይኸውን ኢልና ኢና ንጭነቕ ትብላ ኣላ ኣብ ኤርትራ ኸኢላ ንሓንቲ ዲጋ ኢልና ዝሃብናዮም ሰለስተ ዲጋ ሰሪሖም ይፅዕንዎካ ኢላ ትካ ኣሚን ፕሊስ ዳጀስት ግበርዎ እዛ ዘርባ እዚኣ ፅቡቅ ጌርኩም ኣኩም ኣስዕዋ ኣብ ኤርትራ ትብለኩም ኣላ ንሓንቲ ዲጋ ኢልና ዝሃብናዮ ገንዘብ ሰለስተ ዲጋ ዝስራሓሉ ግዜ ኣሎ ኢላ ስለምንታይ እቲ ባጀት ንሕና ንህቦ ንሳቶም ብቕርጡ መንገዲ ብውሑድ መንገዲ ተዓፃፂፎም ብናቶም ፀጋታት ካብ ደገ ከይጠመቱ ባዕሎም ስለ ዝሰርሕዎ ኢንጂነራትን ገለን ስለ ዘየድልዮም ናቶም ስለ ዘለዎም ንሓንቲ ዲጋ ዝሃብካዮም ሰለስተ ዲጋ ዝሰርሑ ሃገር ኢና ንዛረብ ዘለና ኢሎም ካብ ዩኤን እዩ ድመፅእ ዘሎ ዩኤን ድማ ንኤርትራ ኣጊዱ ዝነበረ ድሕርቲ ገዳዮም ሕጂ ድመፅእ ዘሎ ብዛዕባ ኤርትራ ፅቡቅ ንክዛረቡ ዝኸፍሎም ኣካል የለን ኤርትራ ይኮኑ ትኸፍሎም ስለዚ ብዛዕባ ሃገርካ ዘለካ ስእሊ ክቕየር ክኽእል ኣለዋ ይኑ ኣብዚ ቻነለይ ዘለኹም መብዛሕትኩም ፅቡቅ ስእሊ ዘለኩም እዩ ቅድመይ እውን ፅቡቅ ስእሊ ዝነበረኩም እዩ ት ዊ ኒድ ቱ ቸንጅ ደ ፐርሰፕሽን መጀመርያ ናይ ነፍስና ናይ ህዝብና እንተቀይርና እቲ ህዝብና ኣምባሳደር ናይ ሃገሮ ስለ ዝኾነ ድማ ናብቲ ካልእ ከነሰጋግሮ ንኽእል ስምዑዋ ኣብዚኣ resources to do one dam and they did three, you know. So this is a very unique characteristic of the Eritrean people. They value the work, they are honest on the ground, the local leaders are ከምዛ ትሪዋ ዘለኹም ኤርትራ ብዙሕ ፀጋታት ዘለዋ ኢላትና ኣላ ንመለስ ናብቲ ቶፒክ ናትና የቀንየልና ክርስቲን ኣይ ሆፕ ኣብ ካልእ ብፍልይ ፕሊዝ ኣብ ትዊተር ፈለው ግበሩኒ ከምዚ ዓይነት ቪድዮታት እውን ኣብኡ ሸር ገብር እየ ኣብ ምክንያቱ ነቲ ናራቲቭ ናትና ንምቕያር ተኮይኑ ብእንግሊሽ እውን ክንፅሕፍ ኣለና ነቶም ዝግብኦም ሰባት ድማ ምስጋና ምሃብ ኣገዳሲ እዩ ለስ ጎ ባክ ቱ ቶፒክ ናይ ቀርን ኣፍሪካ ቅድሚ ናብቲ ፖለቲካዊ ሓሸውየታት ዘሎ ምስጋርና So this year that Addis Ababa signed a memorandum of understanding with the breakaway Somali region of Somaliland, which would provide Ethiopia with vital access to the Red Sea for both economic and military purposes. region of Somaliland, which would provide Ethiopia with vital access to the Red Sea for both economic and military purposes, in return for possible recognition of Somaliland's sovereignty and other benefits. It was a move which angered Somalia, which claims that ጉዳይ ናይ ክሕ ባሕሪ ድማ ኢትዮጵያ ከም ኣብ ኣጀንዳ ብፍላይ እቲ ጉዳይ ናይ ሶማሊላንድ መወዳእታ ክገብርሉን እቲ ዲል ወይ ከዓ ሜሞራንድም ኦፍ ኣንደርስታንዲንግ ናብ ሓደ መዛዘሚ ንክግበር ብዙሕ ድፊኢት ትገብር ከም ዘላን እዚ ኣጀንዳ እዚ ድማ ምስ ሶማልያ ኣብ ጫፋት ኣብ ፅሒዋ ከም ዘሎ ኣብ ዲፕሎማሲ ዝንገር ሞጋዲሹ ኣዲስ ኣበባ As per the agreement, the landlocked Ethiopia has leased 20 kilometers of coastline from Somaliland, and the government wants to take advantage of it as soon as possible, regardless of diplomatic concerns. The location of a port and military-based development... So, come to reward along director of National Intelligence and Security Services to Koyinuzo Lohiji,
አርድዋን ሁሴን ማለት ዩ እቲ ቦታ ቲ አገዳስነት ስለ ዘሎ ነዚ ቦታ እዚ ብዝኾነ ይኹን ዋጋ ክንሕዞ ክንፍትን ኢና እዩ ዝብል ዘሎ። ስለዚ እቲ ዲል ምስ ሶማሊላንድ ተገይሩ ዘሎ ኣብ ግብሪ ክውዕል ከም ዝኽእል እዩ ዝንገር ዘሎ። It is an area located between Berbera and Zeyla. It's strategically important for us. This exact area is found near our border. So now the construction of roads and railways to the port will be much more cost effective and convenient. In return, Ethiopia is preparing to provide a stake for Somaliland in successful public enterprises such as Ethiopian Airlines and Ethio Telecom. Relations between Mogadishu and Addis Ababa continue to be tense. But this decision is derived from end of Admi's mandate, as well as growing tensions between Mogadishu and Addis Ababa related to port and naval base deal. So Captain RSK Watsana, Somalia Dama Kam Gubramalti, እቲ ኣቃብ ሰላም ሰራዊት ናይ ኢትዮጵያ ዝነበረ ንሶማልያ ንሉላውነት ናይ ሶማልያ ስጋ ስለ ዝኾነ ጠቕሊሉ ቀልጢፉ ክወፅእ ከም ዘለዎ እያ ትነግር ዘላ። እቲ ዩኤን ድማ ሶማልያ ድልውነት የብላን ሃገራ ንክትዕቅብ ገለ በለ እናበለ ብዙሕ ዘረባታት ይገብር ከም ዘሎ። ስለዚ ኣብ መንጎ ሶማልያን ኢትዮጵያን ዘሎ ቴንሽን ስቲል ኣብ ዝለዓለ ደረጃ በፂሑ ከም ዘሎ እዩ ዝንገር። ከምዚ ኢሉ እናሃለዎ ከሎ ኣብካል ሪፖርት ከምፃልኩም እየ ሶማልያ ቴምፖራሪ ወይ ከዓ ዘዋሪት ኣካል ናይቲ ሴኪሪቲ ካውንስል ዝበሃል 15 ሀገራት ዝሕዝ እቲ ዝለዓለ ጨንፈር ስጉምቲ ዝወስድ ጨንፈር ናይ ዩኤን ኮይና ተመሪፀ ከም ዘላ። ሶማልያ ኣካል ናይ ሴኪሪቲ ካውንስል ኮይና ኣብ ታሪካ ንካልኣይ ግዜ ኣብ ስሳታት ድያብ ሰብዓታት መጀመርያ ኣካል ናይቲ ሴኪሪቲ ካውንስል ኮይና ነይራ። ሕጂ ድማ ካልኣይ ግዜ ተመሪፀ ኣላ። ኢማጅን ኤርትራ ንሰላሳ ዓመት ናፃ ዝኾነት ሃገር ሓንቲ ግዜ እውን ኣካል ናይቲ ሴኪሪቲ ካውንስል ክትከውን ኣይከኣለትን። ብንፃሩ ብዩኤን ብዙሕ ግዜ ብእገዳን ተፅዕኖን ክባን ፀገምን ዘጋጥማ ዝነበረ እየ። ብዙሓት ኤርትራውያን ድማ ንሶማላውያን እንኳ ሓጎሶኩም ብምባል ኣብ ትዊተር ሓበሬታ ክቡቐን እዮም። ገለ ሶማላውያን ድማ ኣብ ዝመፅእ ዘሎ ራውንድ ድማ ኤርትራ ኣብ ቀርኒ ኣፍሪካ ካብ ኤርትራ ንላዕሊ ዝግባእ እውን የለን ብምባል ኣብዛዕባ ኤርትራ ፅሒፎም ርእየ ነይረ። ኣብ ካልእ ከምፃልኩም እየ። ታንክዩ ምባል ካ with the breakaway region of Somaliland in January. Somalia's national security advisor posted on X earlier saying that, and I quote, as long as Ethiopia persists in violating our sovereignty, territorial integrity and political independence, we cannot and will not consider it as an ally in advancing. ስለዚ ናይ ኢትዮጵያ ሰራዊት ብሓፈሻ ካብቲ ዩኤን ኣብ ሱዳን ኣብ ሶማልያ ዘሎ ንክወፅእ ኣብ መንጎን ዘሎ ወጥሪ ወይ እውን ምስሓሓብ ድማ ብዝለዓለ ሓይሊ ረስኒ ይኸይድ ከም ዘሎ እዩ ዝንገር። ሓንቲ ናይ መወዳእታ ሪፖርት ሽዑ ናብቲ ንኤርትራ ቀጥታ ፅልዋ ዘለዎ ክናቲ ኢና ሱዳን መጀመርያ While fighting between the Sudanese army and paramilitary rapid support forces has escalated in the west of the country. The violence has been focused in Al-Fashir, that's the capital of Sudan's North Darfur state. Again, hjuwen birtu' zkhona wug abt Darfur area zbahal filayti Al-Fashir zbahal amongo RSF n sarawit nay Sudan birtu' wug kaat kam zallo kamon jazira zbahal zoba ኣብ መንጎ ዕጡቅ ጉጅላን ሰራዊት ሱዳንን ብዝግበር ዘሎ ብዙሕ ሰብ ከም ዝሞተን ናይ ብዙሓት ሰባት ሬሳታት ኣብ ሶሻል ሚድያ ይዘውር ኣሎ። ኣብዚኣ ቪድዮ እዚኣ ሸፊን እየ ስለ ዘለኹ እምበር ክፋል ናቱ እውን ኣሎ እዩ። ስለዚ ሱዳን ብዙሕ ሽግርን ብዙሕ ፀገምን የጋጥማ ከም ዘሎ ፕሬይ ፎር ሱዳን ይበሃል። ስለዚ ንሱዳን ኣቶም ድዓ ክትገብሩ ትኽእሉ፣ ፀሎት ክትገብሩ ትኽእሉ። ሱዳን ኣብ ሓደገኛ ኩነታት ከም ዘላ እዩ ዘርኢ ዘሎ። ኣቲ ኣብ መንጎ ክልቲኦም ሓይልታት ዘሎ ድማ ዝኾነ ይኹን ዲፕሎማስያዊ መፍትሒ ኣብ ዝቐረባ ግዜ ክረክብ ከምዘይክእልን ክሳብ 9,000,000 ዝኸውን ህዝቢ ድማ ተፈናቂሉ ከም ዘሎ ኣብ ሱዳን እዩ ዝንገር። እዚ ኤርትራ ለሉ ኩሉ ህዝባ ብዛዕባ ሃገርና ትዘይ ሓሲብና ካብ ደገ ዝመፅእ ሰላም ወይ እውን ርቃት ከምዘየለ እዚኣ ጥራይ ከተሓሳስብ ይደሊ። The international community, well, the city is a humanitarian aid hub in a nation that's facing a food shortage and displacement crisis. The conflict has Semen Gonder Wereda Ethiopia Hansagrina listen now abzi Bizoba Semen Gonder Wereda Adderqay kab kilil Tigray zumatsu stabalu utqat bizfatsamu metqati sabat kamzumatun kamzqosalun dims America zazrarabom liberty galitsom ነቲ ቀትለትን ስርቅን ዝፈጸሙ ዕጡቓት ህወሓት እዮም ኢሎም ምሕዳር እቲ ወረዳ ኮነ ነበርቲ ካብ ወሃቢ ቓል ህወሓት ምላሽ ኣይተረኽበን። እንተኾነ ምኽትል ኣመሓዳሪ ሰሜናዊ ምዕራብ ክልል ትግራይ ከላሊ ሓጋዚ ካብ ትግራይ ተበጊሱ መጥቃዕቲ ዝፈጸመ የለን ብምባል ክልሉ ሓላፍነት ከም ዘይወስድ ኣፍሊጡሎም። ናይቲ ከባቢ ምልሻ ነቲ ዝተፈነዎም መጥቃዕቲ ንምክልኻል እንተፈተኑ እኳ ዝወረደ ሰብኣውን ንዋታውን ጉድኣት ግን ከቢድ ኢሎም እቶም ርእቶም ዝሃቡ ነበርቲ። በቲ መጥቃዕቲ ብውሕዱ 8 ከም ዝሞቱን 3 ከም ዝቆሰሉን እዩ ዝግለጽ ዘሎ።
ድሕሪቲ መጥቃዕቲ ኣብ ዝተኻየደ ናይ ተኽሲ ምልውዋጥ ድጋፍ ንምሃብ ተንቀሳቂሶም ምንባሮም ዝገለጸ ናይ ጎረቤት ወረዳ ወልቃይት ግዜያዊ ኣመሓዳሪ ታምራት ደሳለኝ ቁፅሪ ግዳያት ልዑል ምዃኑ ተዛሪቡሎም ክልል ኣምሓራ ኮነ ምምሕዳር ዞባ ሰሜን ጎንደር ብዛዕባ እቲ ብዕጡቓት ህወሓት ኣብ ወረዳ ዓደርቃይ ተፈጺሙ ዝተባህለ መጥቃዕቲ ዝሃብዎ ርእቶ የለን ከም ጸብጻብ ወኪልና መስፍን ኣራጌ ከምዚ ትርእይዎ ዘለኹም ኣብ መንጎ መበል ካልኣይ ግዜ ድዩ ሳልሳይ ግዜ እዩ ብናይ ትግራይ ሓይሊ ኣብቲ ናይ ኣከራኸር ቦታታት ናይ ኣምሓራ ናይ ትግራይን መጥቃዕቲ ዝፍፀም ዘሎ ኢንተርናሽናል ሚድያ ሰይስ ናቲንግ ርኢኻ ሰሚዕካትም ኣንጻር ትግራይ እንተኮይኑ ግን ብኩሉ ማይክሮፎናት ናቶም ጫጭ ክብሉ ቀኒዮም ንኣብነት ኣብ ዝሓለፈ ሪፖርት ናተይ ሓንቲ ሪፖርት ገይረልኩም ነረ እታ ሪፖርት ድማ እንታያ ትብል ኣብ ጉዳይ ናይ ጀኖሳይድ ብዓብዪ መፅናዕቲ ይግበረሉ ከም ዘለዎን እቲ ቶፒክ ድማ ናይ ካናዳ ፍሉይ ኢንስቲትዩት ወይ ከዓ ሓደ ማሕበር ዲና ክንብሎ ትካል ነቲ ጉዳይ ንቅድሚት ንምውሳድ ብዙሕ ፃዕሪ ይገብር ከም ዘሎ ዝገልፅ ሓበሬታ ኣምፅኤልኩም ነይረ እዚ ከዓ እንታይ እዩ እቲ ጉዳይ ናይ ጀኖሳይድ ንቅድሚት ንምጥፋዕ ንዑ ንቅድሚት ንምምፃእ ዝግበር ዘሎ ኣካይዳ ምዃኑ እዩ ዝንገር ባት በንፃሩ እቲ ጀኖሳይድ መን ፈፂምዎ ዝብል ኣርእስቲ ኣብዝያ ስሙ ሕጂ ጀኖሳይድ ኣካይዶ ህወሓት ነው እንጂ ኤርትራ ጦር ወይ ትግራይ ኢትዮጵያ ጦር ኣይደለም እነ እኳ ኣለን ማስረጃ አንድ ስቲ ይምጣ ስቲ ይናገር ስቲ ትግራይ ውስጥ ሴቶችን የደፈረው እኮ ስልጣንና እያለም አሁንም በረሃ አንድ ጥሩ ምሳሌ ልገርሽ አድግራት አካባቢ የተደረገ አንድ ኮር ተሰብስቦ አንድ የኮር አዛዥ አንድ ታጋይ ናይ ቁልዕ ጀኖሳይድን ትፍፀም ዘይተኸላኸለን ስጉምቲ ዘይወሰደን ማሕበረሰብ ዓለም በዚ ተግባሩ ክሓፍር ይግባ ኢሎም ሶሙያ መፅናዕቲ ጀኖሳይድን ሰብኣ መሰልን ኣብ ካናዳ እቶም ሶሙያ ኣብ ትግራይ ገበን ምፅናት ዘርኢ ምፍፃሙ ብጭቡጥ መረዳእታ ኣረጋጊፅና ኢና ዝበሉ እንትኾኑ ብጭቡጥ መረጋገፂ ኣምፂ ከዓ እቶም ኣብኡ ዝነበሩ ረይዎ ትግራይ ውስጥ እኮ ጀኖሳይድ ኣካይዶ ህወሓት ነው እዛ ቪድዮ እዚኣ እዚኣ ዘይኮነስ 2-3-4 ቪድዮታት ከም ዝቐርብ ኣለኹ ኣብዛነ ናይ ትግራይ ሓይሊ ናይ ህወሓት ሓይሊ ናይ ካልኦት ወታደራት ናይ ካልኦት ሓይልታት ክዳን ድመስል ብምግባር ኣትዩ ነቲ ኩነታት ይፍፅሞ ከምዝነበረ እቲ ዕላማ ድማ ቅድሚ ሕጂ እውን ኣምፅኤልኩም ነረ ስምዑ ወድሓን ክትርጉመልኩም ክፍትነቶም ትሰምዑ ኳ ሰሚዕኩም ኣለኹ እንጂ ኤርትራ ጦር ወይ ትግራይ ኢትዮጵያ ጦር ኣይደለም እነ እኳ ኣለን ማስረጃ አንድ ስቲ ይምጣ ስቲ ይናገር ስቲ ትግራይ ውስጥ ሴቶችን የደፈረው እኮ ስልጣንና እያለም አሁንም በረሃ አንድ ጥሩ ምሳሌ ልገርሽ ኣድግራት ኣካባቢ የተደረገ አንድ ኮር ተሰብስቦ አንድ የኮር አዛዥ አንድ ታጋይ ቲዲኤፍን ያስረግዛታል ይሄ ወሬ ሲሰማ ይደነግጥና በካድሬዎቹ አድርጎ ሊያስገመግማት እና አንቺ መሪያችንን ስም ታጠፊያለሽ ከእሱ አረገዝኩት ያለሽ ከኤርትራ አድግዢ ከአማራ አድግዢ አይታወቅ አርግዘሽም ነው እኛ ጋር የመጣሽው ሶስት ዓመት ያደረገች ልጅ እኮ አርግዘሽ ነው እኛ ጋር የመጣሽው እንዲህ ነው እንዲህ ነው ሲሏት ልጅቷ ሁሉ እኔ ያረገዝኩት ከአንተ ነው አስገድደ ነው የደፈርከኝ ትግራይ ውስጥ እንታይ ና ንርኢ ዘለና ብሰብይ እንታይ ዝብል ዘሎ እዚ ብዋኑ ንጊርናዮ ዝነበርና ኢና ከምዚ ከጋጥም ከምዝኾነ እቲ ኩነታት ኣብ ትግራይ ብዙሕ ዓመፅ ከም ዝተፈፀመ ካብ ብዙሓት ሓለፍቲ ዝተወለዱ ቆልዑ ከም ዘለውን እቶም ቆልዑ ድማ ወዲ ክስተይ ወዲ ክስተይ ይብሉ ገሊኦም ድማ ተጨውዮም እዮም ከም ዝቕተሉ ኣብ ትግራይ ዘሎ ኩነታት ምናልባት ካብታ ናቱ ክምለሳ የነሳ ከይገደፍና ማለት እዩ ሓንቲ ስእሊ ብስእሊ ዝተገበረት ሪፖርት ርየ ነረ ምናልባት እንተረኪበ ከምፃልኩም ክፍትን እየ ቢካዝ ኢትስ ኢምፖርታንት ዳት ኤቨሪባዲ ኣንደርስታንድ እንታይ ይካየድ ከምዘሎ ኣንፃር ኤርትራ ጎዝጓዝ እኮ ያለ ሁኔታ ኮንጎ ውስጥ ያለ ሁኔታ እኮ ነው ወርቂ ይዘረፋል ሰው ይገደላል ምን ይደረጋል በጣም ዘግናኝ የሆነ ይሄን ሊያመጣ ነው እንግዲህ ትግራይ ህዝቢ ዝትርእይዎ ዘለኹም ንኣብነት ኣብ ፌስቡክ ባዕሎም ፖስት ዝገበርዎ እዩ ካብ ትግራይ ጓሓል ዘሎ ወርቂ 900 ሜታዊት ብኤርትራ ወፅኡ ናብ ድባይ ሽየጥ ከም ዘሎ ኤርትራ ትብል ሽምከ እተዉ ኣይኮነሎም እዩ እዚ ምስ ኤርትራ ብዶብ ውግእ ከም ዘሎ ወይ ከዓ ወጥሩ ከም ዘሎ ክዛረቡ ከለዉ ወርቅናትና ግን ካብ ትግራይ ተሰሪቁ ብመንገዲ ኤርትራ ገይሩ ኤርትራ ዝኣክል ወርቂ ኣለዋ ማይ ጉድነስ ሽም ኤርትራ ክገጥፉ ይክሉን እዮም በት ነዚኣ ኢለየ ኮንኩን ዘምፃእ ዘለኹ ህወሓትን ሻዕብያን ተሻሪኾም ትግራይ ይወርዋ ኣለው ናይ ብሓቂ ዘገርም በቲ ሓደ ግምጥል ኢሎም ንኤርትራ ይኸሱ በቲ ድማ ምስ ኤርትራ ኮይኑ ምስ ኣብዚ ቀረይዎም ታቦት ተሰሪቁ እዩ ዝብል ዘለብዚ ኣብዚ ቀረባ መዓልታት ዝወፀ ሪፖርት ታቦት ናይ ቤተክርስትያን ተሰሪቁ ሓዲሩ ኣብ ወረዳ ዓዴት ጣብያ ዓዲ ሰላም እንዳ ማርያም ዓዲ ቤዛ ኣብ ዝተባሃለ ቤተክርስትያን ለይቲ ናብ ዕለት 29/9/2016 እዚ ዓመት እዩ ማለት እዩ ዘውግሕ ተሰሪቁ ታቦት ተሰሪቁ ከምዝሓደረ እዩ ዝገልፅ ዘሎ ታቦት ናይ ቤተክርስትያን እዩ ማለት እዩ ኣነኖ ንምንታይ ዕላማ እዩ ዝስረቅ ናበይ ክኸውን እንታይ ክኸውን ወይ ዶኖ ግን ከም ዘለዎ ሓበሬታ ኢና ክንነግር ብኩሉ መንገዲ
ስለዚህ እቲ ዝገብርዎ ዘሎ ካብ ባዕሎም ዝወፁ ዘሎ ዝተፈላለየ ሓበሬታ እዩ ዘሎ ኢትስ አንቢሊቨብል እቲ ኣብ ትግራይ ዝግበር ዘሎ እዚ ጥራይ ግን ኣይኮነን ንቐፅል ኣብዚ ድማ ትግራይ ከተማ ዓድዋ 10 መጋቢት 2016 ዓ.ም ምሸት ብልሙድ ባጃጅ ተባሂለን ዝፅውዓ በዓል 3 እግሪ ተሽከርከርቲ ብምጥቃም ብጨወይቲ ዝተወሰደት መሃሌት ተኽላይ ክሳብ ለሙዕለት ከምዘይተረኸበት ኣቦኣ ኣይቲ ተኽላይ ግርማይ ንድምፂ ኣሜሪካ ገሊፆም። ጓል 16 ዓመት መሃሌት ኣብ ዝተትሓዘትሉ እዋን ብናታ ስልኪ ናብ ወላደይ ኣቦኣ ተደዊሉ ጓሎም ንክረኽቡ 3 ሚልዮን ብር ንክኸፍሉ ተሓቲቶም ከም ዝነበረ ኣይቲ ተኽላይ ኣዘኻኺሮም። ድሕሪ ዝተወሰኑ መዓልታት ዳግማይ እቶም ጨወይቲ ደዊ ኢሎም እቲ ዝተሓትትዎ ገንዘብ ንከሰናድኡ ድሕሪ ምግላፆም ክሳብ ሓዚ ግና ድሃዮም ኣጥፊኦም ይርከቡ ኢሎም። ኣብዚ ኸይዲ እዚ ፖሊስ ጠመተ ሂቡ ብዘይምስርሑ እዩ ውላደይ ዘይተረኸበት ክብሉ ድማ ነቒፎም። ብትኽክል ብእውነ እንተዝብለለይ ነይሩት ፖሊስ ኣይኮነ እንደን ሰብሓን ሸሞንተ ንመሓታት እሶምን እውን ይመፅንሓን ምስ ህዝቢ ተሓባቢሩ እንደ ጦርነት ኣይዋጣም ብየ ብለፈለፍ ባንዳ ያሉ ይሄ ጦርነት ተዉ እኛ ተክደናል ተዉ ተውብል ማን ይሰማል። ይህን ሁሉ ህልቂት ውስጥ ከ1.3 ሚሊዮን በላይ ሰው ወጣት አጣን፣ በሚሊዮኖች ተፈናቀሉ፣ በሚሊዮኖች ትማልትማል። እዚ ጉዳይ እዚ ኣይዋፅን ይግረፉን ተበልኩ እዚ ዕቡድ ባንዳ ተባሂልና ንፅረፍ ነርና 1.3 ሚሊዮን ሰብ መንሰይ ሓሊቁ ዝተረፈ መንሰያት ይጭወ፣ ይስረቕ፣ ይጠፍእ። ነዚ ኩሉ ዝገበሩ ድማ ይተሓቋቀፉን ይሰዓዓሙን ይወዳደሱን ብሓደ ድማ ናብ ስልጣን ገጾም ይኣትዉ ከም ዘለዉ ኣብ ዝተፈላለየ መድረኽ ገሊፅናልኩም ነርና። ስለዚ እቲ ኩነታት ፖለቲካ ክሳዕ ክንደይ ብኸመይ ክንገልፆ ንክእል ከማን ኣይርዳእካን እዩ። ስለዚ ፒፕል ዊ ኒድ ቱ ዌክ ኣፕ ምብርባር የድልየካ፣ ምክንያቱ ዚስ ኢዝ ኣ ጌም እቲ ጌም ድማ እቶም ንዑ ዘበገሱ ትማሊ ከምትሪእዎ ዘለኹም ነቲ ውግእ ዘበገሱ ንሶም ወላ ሓንቲ ኣየጋጥሞም እዩ። ሕጂ ናብ ኔክስት ቶፒክ ናተይ ክሰግር እየ፣ ምክንያቱ ብዙሕ ነገራት ነይሩኒ፣ ግን እስኪ ሓንቲ ጉዳይ ኣላ ንናትና ትምልከት ማለት እዩ። Chancellor has vowed to strengthen security at home and abroad. Addressing lawmakers, Olaf Scholz said he wants to allow the deportation of asylum seekers involved in crime and terrorism. Now this follows the death of a police officer. መንግስቲ ጀርመን እንታይ ኢሉ ኣሎ ብዛዕባ ሰኪሪቲ ናይቲ ሃገር? ብፍላይ ኣብ መስርሕ ናይ ሮፊጂ ዕቁባ ምሕታት ዘለዉ ሰባት ዝኾነ ገበን ተፈፂሞም ዝኾነ ዘይኮነስ ብርትዕ ዝበለ ገበን ተፈፂሞም ብቐጥታ ንዓዶም ክጥረዙ ከም ዝኽእሉ ሓቢሩሎ ማለት እዩ። እዚ ገበን ዝፍፅም ኣብ መስርሕ ናይ ዕቁባ ዘሎ ሰብ ናብቲ ሃገሩ ክጥረስ ከም ዝኾነ እዩ ዝገልፅ ዘሎ ንስማዮ ድሃን። In a knife attack, an Afghan national has been detained following that incident. Scholz also defended his decision to allow Ukraine to use German weapons to strike targets in Russia. He called Germany's far-right AfD party embarrassing for their alleged ties to Russia, and he said peace negotiations between Ukraine and Russia will not... Without security, everything is nothing. This sentence, fear of citizens among themselves. This is precisely why security is the key to everything else. So... ኣብ ማንሃይም ዝበሃል ከተማ ሓደ ተወላዲ ናይ ኣፍጋኒስታን ዝኾነ ንሓደ ፖሊስ ብካራ ዝገብሮ መጥቃዕቲ ኣዛረባ ኣርእስቲ ኮይኑ ነይሩ። ብኡ ዝተበገሰ ድማ እዩ ካብኡ እቲ ሕርቃን ኣብ ልዕሊ ፖሊስ ዝግበር ስጉምቲ ዝኾነ ይኹን ናይ ዕቁባ መስርሕ ዘለዎ ወይ እውን ወረቀት ደይወሰደ ወረቀት ወሰደ ዝኾነ ገበን ተፈፂሙ ንዓዱ ክጥረዝ ኣለዎ ብምባል ተዛሪብሎ። ስለዚ ኣብ ልዕሊ ፖሊስ ዝተፈፀመ ገበናት ኣብ ልዕሊ ህዝቢ እውን እንተኾነ ብፍላይ ከም ስደተኛ ኮይንካ ከም ሕጂ እውን ብተደጋጋሚ ዝዛረብሉ ዝነበሩ ኣርእስቲ እዩ። ሕጂ ድማ መመሊሱ እናኸረረ ክኸይድ እዩ። ስለዚ ስደተኛ ኮይንካ ገበን ትፍፅም ዘለካ፣ ኣብ ገበን ትጨማለቕ ዘለካ፣ ሕጊ ናይ ኤሮጳ ትጥሕ ዘለካ፣ ሽግርካ እናባእሰ ክኸይድ ምዃኑ ካብ ሃገር ናብ ሃገር ሕጂ ድማ ምርጫ ዝካየድ ዘሎ የማናይ ክንፊ ራይት ዊንግ እዮም ክመፁ ነዚ ኣብ ኖርማል ግዜ ዘሎ ናብ ዝለዕለ ደረጃ ክወስድዎ እዮም ልስናዩ። And our chief political editor, Michaela Kufner, is at the Bundestag where Chancellor Scholz delivered that speech on security. Michaela, Scholz's message today was all about safety and security. To what extent are his words a reflection of how the German people are feeling right now? It was actually unusual how much time he dedicated to exactly that, the debate that has been raging here in Germany ever since that stabbing in the city of Mannheim last week, which saw a 29-year-old policeman die after he was stabbed several times by an Islamist extremist who came from Afghanistan seeking asylum in Germany and whose asylum was rejected. So legally, he should have left the country, but
at the same time Germany does not deport people. So comes in Rio Zelena and that will dela the Garimuk and the Mentai Gizieti Chancellor. ነዚ ጉዳይ እዚ ብሰፊሑ ከም ተዛረበሉን ህዝቢ ጀርመን ድማ ኣብዚ ጉዳይ እዚ ተመሳሳልነት መርገፅ እናሓዘ ይመፅእ ከም ዘለዎን ብፍላይ እዚ ናይ ስደተኛታት ዝገብርዎ ዘለዉ መመሊሱ ነቲ ፖለቲካዊ ናራቲቭ ነቲ የማናይ ክንፊ መመሊሱ እናሓየሎ ይኸይድ ከም ዘለዎን እቲ መንግስቲ ድማ ካብቲ የማናይ ክንፊ ኮነ ነይሩ ግን ኣብዚ እዋን እዚ ናይ ግድን ሪኣክት ክገብር ዘሎ ምርጫ እውን የብሉን ምክንያቱ እዚ ሕጂ ተገይሩ ዘሎ ልክዕ ኣብታ ናይ ምርጫ ግዜ ስምዒት ናይ ሰብ ዘለዓዓል ከም ምዃኑ መጠን ኣነ እውን ኣብ ዶብ ናይ ጀርመን ስለ ዘለኹ ተመሳሳሊ ስምዒት እዩ ዘሎ ብዛዓዲ ስለዚ ኣብ ጀርመን ኮይኖም ገበናት ዝፍፅሙ ዘለዉ ሓደጋ ክወጥቆም ከም ዝኽእል to Afghanistan where the Taliban rules once again or Syria at the moment and this is something that the government is now addressing. Olaf Scholz himself has addressed here today and he says whoever comes here and endangers democracy and እንታይ ንርለና መስለኩም እቲ ኩነታት ካበይ ናበይ ይኸይድ ከም ዘሎ ንሪኦ ኣለና ኣብ ሆላንድ እቲ ብርጌድ ንሓመዱ ዝበሃል ኣካይዳ ናቱ ግብረ ሽበራዊ ሓይሊ ምዃኑ እቲ ቤት ፍርዲ ናይ ሆላንድ ድማ ንዑ ከም ግብረ ሽበራ እንተወሲድዎ ብኤሮጳ ደረጃ ኤሮጳ ሕብረት እውን ንዑ ኣዶፕት እንድሕር ገይሩ እቲ ኩነታት እቲ ናበይ ገፁ ክኸይድ ከም ዝኽእል እዚ ኩነታት እዚ ድማ ካብ ሃገር ናብ ሃገር ኣብ ስዊድን ኣሎ ኣብ ሆላንድ ኣሎ ኣብ ጀርመን ኣሎ ኣብ ዓዲ እንግሊዝ ኣሎ ኣብ ስዊስ ኣሎ ተመሳሳሊ ፀገም ኣብ ኩሉ ዶኩመንትድ ኮይኑ ኣሎ ስለዚ ሓደ ቤት ፍርዲ ናይ ኤሮፓ ነዚ ጉዳይ እዚ ኢንቨስቲጌት ገይሩ ግብረ ሽበራዊ ኣካይዳ ነይርዎ እንድሕሪ ኢልዎ እቲ ውዳበ ክሳብ ኣሜሪካ ኣብ ኩሉ ዓለም ከይዱ እቲ ጥርናፈቲ ብርጌድ ንሓመዱ ዝበሃል ከም ግብረ ሽበራ ብቁፀር ምዃኑ ዝንገር ዘሎ ኣብ ልዕሊ ንስደተኛታት ዝፀልኡ ፓርቲታት እናሓየሉ ኣብ ዝመፅሉ ካብዚኦም ኣብዚኦም ዘለዉ ሓደ እዩ ሮቤል ተወልደ ከም ዝበሃል ሓበሬታት በፂሕኒሎ ኤግዛክት ላይ ናይ ምዃኑ ካብዚኦም ግን ክበርሃለይ ኣይከሃለን እቶም ትፈልጥዎ እስከ ናይ በይኑ ስእሊ ስለድውለይ ልዕሊ ኩሉ ድማ ሽሙን ካብ ኩሉ ዘድልየኒ ሽሙን ሽማቦን ኣድራሻናቱ ኣገዳሲ ብዘይ ኣድራሻናቱ ትራክ ክትገብረ ይትኽእልኒ ኢኻ ስለዚ ነዚ ሰብ እዚ ብቀረባ ዝፈልጥ ሰብ ዓይኖ ብዙሓት ኮንታክት ትገብሩን ኣለኹም ተፈለጡሉ ረ ንምልላይ ተቐሪቡ ከም ዘሎ ግን ንቐፅል ኣብ ኮሜንት ካ ፀሓፍዎ ካልኦት ሰባት እውን ካብቲ ናትኩም ናብ ወስኽሉ ክኸዱ ስለ ዝኽእሉ ዋላ ኣብ ኮሜንት ፀሓፉለይ ነቲ ቪድዮ ዶኩመንት ስለ ዝኸውን ንዑ ዝቐርቡ ካ ክህሉ ስለዘይኮነ ንኩልና ውን ግሉፅ ክኾነና ክእል ስለምንታይ ይኹም ዝብለኩም ዘለኹ ኣብ ወሳብ ናተይ ካብ ዓቕመይ ንላዕሊ መሰጂ ዝመፀኒ ስለ ዘሎ ፕሊስ ኣብዚ ኮሜንት ግበርዋ እታ ቪድዮ ሓንቲ ቪድዮ ስለዝኾነት ንሓዋሩ ካብዚ ስለ ዘላ ኩሉ እቲ ዘለኩም ኣብዚ ፀሓፉለይ ምናልባት ትፍርቲ ኮይንኩም ግን ስጋኣት ዘለኩም ኮይኑ ኣብ ወሳብ ክሰዱለይ ትኽእሉ ኢኹም ነዚ ሰብ እዚ ግን ገለ ካብቲ በፂሕኒ ዘሎ ስእልታት ካብዚኦም ሓደ ምዃኑ እንተደይ ተጋጊየቲ ፀጉሪ ዘለዎ ፃዕዳ ዓይነት ጅንስ ገይሩ ዘሎ ይመስለኒ ኣደናጊሩን ኣሎ ስለዚ ሮቤል ተወልደ ከም ዝበሃል ግን ድሮ ሓበሬታ በፂሕኒ ኣሎ ካልእ ሓበሬታ ዘለኩም ተወሳኺ ክሰዱለይ ድማ ብትዕትና ይዕድም ነዚ ሰብ እዚ ምዝ ሕጂ ዘሎ ኣነ ከ ኣብ ዶብ ናይ ጀርመን ስለ ዘለኹ ብቐጥታ ከረኻኽበሉ እውን ፀገም የብለይን ብሕጋዊ መንገዲ ማለት እዩ ከምዚኣቶም ከጋጥሙ ከለዉ ድማ ብፍላይ ነቶም ብግልና ዝመፁና ነዚኦም ዝኣክል ኣምላኽ መስገን ሓገዝ ናትኩም ኣይደለኒ እኩል ፀጋታት ኣለኒ ንከምዚ ዓይነት ሰብ ናብ ሕጊ ኣቅሪብካ ዘድሊ ስጉምቲ ክውሰድ ስለዚ ባዕሉ እውን ብወቅዒ ፅሒፍዎ ስለ ዘላቡ ነዚ ሰብ እዚ ከም ኣብነት ክንጥቀመሉ ኢና ንስኻትኩም ውን ደገፍ ግበሩለይ ዝኾነ ናይ ገንዘብ ዶ ከምቲ ንሳቶም ጎፋን ድምዶ ገለዶ ድብሎ ኣየድለየንን እዩ ኣይ ሃቭ ኢናፍ ሪሶርስስ ነዚ ሰብ ዚ ዝኣክል እኩል ትሩፍ ፀጋታት ኣለኒ ስለዚ ናትኩም ሓበሬታ ጥራይ ኣብዚ ኮሜንት ኣብዛ ቪድዮ ክትገትፍለይ ኣለኩም ታ ቪድዮ ንሓዋሩ ክቐምጣን ነቲ ጠበቃ ውን ብቐጥታ ካብኡ ክርዮ ስለዝኽእል እቶም ብእንግሊሽ ወይ ብጀርመን ክፅሑፉ ትኽእሉ ድማ ብእንግሊሽ ወይ ብጀርመን ተገበርኩም ዝሓሸይቲ ኮሜንት ዋላ ብትግርኛ ገርኩም ናብ እንግሊሽ ይተርጉምዎ ትሪዎ ዘለኹም ሃብቶም ሳሙኤል ተባሃለ ኤርትራዊ ተምሃራይ ናይ ዩኒቨርሲቲ ኣብ ናይ መጀመርያ ውድድር ናትዩ ናይ 10,000 ኣብ ውሽጢ ኣሜሪካ ብፀብለልትነት ከምዚ ዓይነት ውፅኢት ኣምፅኡ ተወሳኺ ኤርትራ ትብል ሽም ኣብ ድሕሪ ናይ ሊሊ የውሃንስ ባይ ኤርትራን ኣብ ሚድያ ናይ ዓለም ዘምፅኡልና ዘለዉ ድማ ከም ወትሩ ምስጋና ይግብኦም ናብዚያ ስከንስገረጅ ሎምኸነትና ግን ዓበይቲ ትብሎም ናይ ዕቤትታ ይፈልጡ ብኣውራጃን ዓድን ዓሌትን ከባብን ሰበስልጣንን ሞትን ህርቄትን ምፍላይን ርሑስ ዝኾነ ብራክ ዝባርኹ ርኢና እዮም ስለዚ ኣብ ትሕቲ እዚ ኢና ክንሪዮ ነዚ ክገብር ሓደ ሰብ ነዚ ገሊፅና ዘለና ክገብር ሓደ ሰብ እንተደኣኸ ኢሉ ክፈልጦ ዝግብኦ ነገር ኣሎ እቲ ሒዝቦ ዘሎ ማዕር ክነት በዞም ኣቐዲምና ዝገለፅናዮም ተወሳኺ ድማ እቲ ክነት ሒዝቦ ዘሎ ትርጉሙ ክፈልጦሉ ገሊ ሰብ ክነት ሒዝቦ ዘሎ ናይ ስድራ ቤቶ ኮይኑ ኣብሓጉ ብሓጎታቱ ወለዱ ካና ተደኣ ነይሮም ናይ ኣቦታተ የለካ ኣቦታትካ ከመይ ነይሮም ንረዮም እዚ ስኻ ትነብሮ ዘለካ እዚ ስኻ ትገብሮ ዘለካ ከምኡ ዝገብሩ ቦታት የለውና ቤተክርስትያንና
ኢሰማኢነ ወኢርኢነ ወኢነጎርነ አበዊነ በከምዛ አይነት አቦታት አብታሪክ ቤተ ክርስቲያንና የለውን ናትካ ኸነት ግን ፍሊ ዝበለ ሕድር ቦታት ናይ ከነተ ክዕልልካ ግንካ ፀረናይ ቦታት ካ ትኸይድ በአውራጃን ዓድን ዓሌትን ሰበስልጣንን ደጋፍን ተቃዋምን ንቤተ ክርስቲያን ተኸፋፍን ህዝበ ክርስቲያን ተኸፋፍን ንደንጎላ ምቅታል ደም ምፍሳስ ርኹስ ብራከ ተፋኑ ካንትርዓንካ ከመልካ ከነትካ ከም ክህነት ክንቅበሎ ንኽእል ንንያተ ክርስቶስ ተፋቀሩ ዳ እምበር ተቃተሉ ይበለና ሕብረት ተኣግበሩ ኢልና እምበር ተፈላለዩ ይበለና ሞዝሚትን ሳረሳን ሰለስተን ኣሕዋት ሓቢሮም ክነብሩ ክንደይ ሰናይን ጥዕምን ኢልና ብኣኻ ግን ብዓድን ኣውራጃን ዓሌትን ሰበስልጣንን ጌርካ ግን ናይ ኣከሉ ግዛይ ዶ ሰራይዶ ሓመሰይን ኣከሉ ግዛይ እንዳበልካ ትፈላለ እንተዳ ኣለኻ እስኻ ካህን ዘይኮንካ እስኻ ፀረ ኸነት ፀረ እምነት ፀረ ቤተክርስትያን ፀረ ሰዓት ቤተክርስትያን ሕሪር ዝኾነ መልእኽቲ እዋና እውን ኣገዳሲ መልእኽትን ድማ እዩ ኣብ ካልእ ግዜ ብሰፍሓ ከምፃኣልኩም እየ ናይ ብሓቂ ኣብዚ እዋን ዘድልየና እዩ ካህን ይኹን ሼክ ይኹን መራሒ ሃይማኖት ቀንዲ ዕላማናቱን ስራሕናቱን ንህዝቢ ተፋቂሮም ንክነብሩ በስመኣም ኢሎም ተኸባቢሮም ካብ ደምን ባእስን ትርጉም ከምዘየለን ፍቅርን ሰላምን ርቃትን ምትሕቁቃፍን ንክህሉ ከምዚ ሓውና ካህን ዝብሎ ዘሎ ዲያቆን ክኸውን ክእል ካህን ክኸውን ክእል ዝብሎ ዘሎ እቲ ዝበለፀ መልእኽቲ እዚ እዩ ናይ ብሓቂ ድማ ተስፋ ዝህብ መልእኽቲ ኢለየ ኣለኳነ ፀረ ሕጊ ቤተክርስትያን ኢኻ ግን ከዓ ከምቲ ሰይጣን መልኣክ ከብርሃን ዘምስል ሰብ ትመስል ኣገልጋል ካህን ትመስል ግን ፀረ ክህነት ኢኻ ኣብ ታሪክ ቤተክርስትያንና ዘየለ ኣብ መፅሓፍ ቅዱስ ቤተክርስትያንና ዘየለ ትምህርቲ ምስትፍኖ ድማ ፀረ ቤተክርስትያን ኢኻ ብሰፊሒ ትምህርቲ ናብ ክንኣቲና ገሊ ሰብ ክህነቱ ካብ ምክልኻል ክቆብልል ወይ ድማ ካብ ምክልኻል ሃገር ክሃድም ዝበለዩ ብዛዕ ምክልኻል ሃገር ኣይኮና ንዛረብ ዘለና ክህነት ክትሕዞን ከለካ ካብ ሰራዊት ክትሃድን ክህነት ክትሕዞ የብልካ ክህነት መደምን መላገጭን ኣይኮነ ክህነት ኣገልግሎት እዩ ሕርያ ናይ መንፈስ ቅዱስ ሳዕለዋይ ኣካል ኣብ ካልእ ግዜ ብሰፍሓ ከምፃኣልኩም እየ ግዜ ከይትወስደለይ ናይ ብሓቂ ትኽክለኛ መልእኽቲ እዩ ኩልና ድማ ብዝከኣለና ፍቅርን ሰላምን ምትሕቁቃፍን ምክብባርን ንክህሉ ክንጉስጉስ ኣለና እሰያታ መልእኽቲ ሕማቅ ዝኩስኩስ ሰብ ድማ ብዘየገድስ እንታይ ዓይነት ሓላፍነት ኣሎ ጌጋ መንገዲ ወሲዱ ኣሎ እናበልና ናይ ሎማ ርእስቲ ኣይትረስዑ ናይ ትወዲ ሓበሬታ ስእልናቱ እንትሕርክልኩም ድማ ብወሰብ ወላ ኣብ ዝኾነ ክፅሕፉለይ ስእልናቱ ኣይናይ ምዃኑ ኣቶም ብትክክል ትፈልጥዎ ሓበሬታ ቡኒ ንሃብቶም ነዞም ኩሎም ድማ ኣተባብዑለይ ርእቶኹም ግደፉ ታንኪ ዩ ሶ ማች ምዝያ ፅብቕቲ መልእኽቲ ገትፈልኩም እየ ደገፍኩም ድማ ኣይተቋርፁ ኣነቴልካሎሚ ማዓስኮይሩዋሳ ተፋልንካ ዲኻ ብብረት መፍራሶ ስዒርካዮም ዲኻ ብውሽጡ ንደገ ሓቅናት ክዓቢ ኣነበልካሓቀ ኣንተ ሓደ ልቢ ኩሉናት ክዓቢ የብሉን ኣበሳ ጓዝን ከመንበሳ ኣንተ ኤሪትራዊ ሰበባ መርሃዊ የብሉን ኣበሳ ጓዝን ከመንበሳ